ሰላም ለእናንተ ይሁን የዩቲዩብ ቻናል ተከታታዮቻችን ግሬድ 11 ዩኒት 1 1.2 ኦሪጂን ኦፍ ሂውማን ቢንግስ የሰው ልጅ ኦሪጂን ምንጭን በዚህ ርዕስ ላይ በዚህ ሌሰን ላይ የምናየውናል። ነገር ግን አብዛኛው የዚህ 11 ክፍልን የተለያዩ ዩቲዩብ ቪዲዮዎችን ብዙ ተማሪዎች እያዩት ቢሆንም ነገር ግን ሰብስክራይብ እንዲሁም ኮሜንት እና ላይክ እያደረጋችሁት አይደለም። በተቻላችሁ ያው ምንም የማያስወጣ ስለሆነ ላይክ እንዲሁም ደግሞ ሰብስክራይብ በማድረግ ለእናንተም ጥቅም እንዲሆን ወደፊት የሚሰሩት እያንዳንዱ ቪዲዮዎች ስለሚመጣላችሁ ኖቲፊኬሽን ላይ ማለት ነው። እንዲሁም ሰብስክራይብ እንዲሁም ላይክ በማድረግና ኮሜንት በመጻፍ የተለያዩ የምትሰጡትንም ጥያቄዎች በመመለስ ኮሜንት ላይ በመመለስ ቻናሉ እንዲያድግ ዩቲዩብ አልጎሪዝሙም ለብዙ ሰዎች እንዲያስተዋውቅ በትትና ወይም ደግሞ በአክብሮት ጠይቃችኋለሁ ማለት ነው። ኤንድ ሌትስ ጌት ባክ ቱ ዘ ሌሰን ወደ ርዕሳችን እንመለሳለን። በዚህ ሌሰን ላይ በዚህ ርዕስ ላይ ስለ ሰው ልጅ ምንጭ የምንማማር ሲሆን we have to see the previous lesson about the periodization in the source of history. ባለፈው ርዕሳችን ላይ ስለ ሶርስ ስለ ምንጭና እንዲሁም ስለ periodization የጊዜ ክፍፍሎሽ አየን ሲሆን ሶርስ የምንለው በሁለት የሚከፈል እንደሆነ primary source እና እንዲሁም secondary source እንደሚባል primary source ደግሞ ቀዳማይ ምንጭ it is direct relation to the event they describe ከሚገልጸው ነገር ጋር ቀጥተኛ ግንኙነት እንዳለው and secondary source ደግሞ ወይም ተከታይ ምንጭ የምንለው ደግሞ do not have direct relation ቀጥተኛ ግንኙነት እንደሌለው የተለያዩ ሞናመንቶች የተለያዩ ኦብሊስኮች ሐውልቶች and churches ornaments እነዚህን ሁሉ ሊያካትት እንደሚችል እነዚህም ከሶርሶች ከምንጮች እንደሚመደቡ ባለፈው ሌሰን ላይ ተናል። ኤንድ ፔሪዶይዜሽን ራሱ ዘ ዲቪዥን ኦፍ ዘ ኢንታየር ሂውማን ፓስት ኢንቱ ክሮኖሎጂካሊ አሬንጅድ ሾርተር ፔሪዮድስ። ፔሪዶይዜሽን ማለት ራሱ የሰው ልጅን ያለፈውን ታሪክ በተለያዩ ጊዜያት መከፋፈል፣ ይህም ክሮኖሎጂካሊ አሬንጅድ የሆነ የጊዜ ቅደም ተከተሉን በተበቀ መልኩ እንዴት ጊዜዎች ሊከፋፈሉ እንደሚችሉ ፔሪዶይዜሽን ምን ማለት እንደሆነ አይተናል። እንዲሁም ከዛም በተጨማሪ ፔሪዶይዜሽን ላይ ሶስት አይነት የሰው ልጅን ኢንታየር ሂውማን ፓስት መንከፍልበት ሶስት መንገዶች አሉ ሲሆን የመጀመሪያው የሰው ልጅ ባህሪ ሂውማን ቢሄቪየር ኤንድ ዘ ሂውማን ሜኪንግ ቱልስ ሰዎች የሚያዘጋጁበት እቃን የሚያዘጋጁበት መንገድ ኤንድ ዘ ሰርድ ኢዝ ዘ ኢኮኖሚክ ላይፍ በዛ ጊዜ የነበረው የኢኮኖሚ የህይወታቸው ምን እንደሚመስል በዚህ መሰረት በማድረግ ኢንታየር ሂውማን ፓስትን በሶስት እንደሚከፈሉ እያንዳንዳቸው ሶስት እንደሚይዙ ሳቪጀሪ ባርበሪየስ እንዲሁም ሲቪላይዜሽን ሂውማን ቢሄቪየር ላይ ሰው ልጅ ባህሪ ላይ ኤንድ ኢኮኖሚክ ላይፍ ላይ ፋርሚንግ አኒማል ሀዝበንድሪ ኤንድ ኢንዱስትሪ እና ሀንቲንግ ኤንድ ጋዘሪንግ እንደሚመደቡ አይተናል ማለት ነው። ሌላው ደግሞ የሰው ልጅ እቃዎችን የሚያዘጋጅበት መንገድ ደግሞ ስቶን ኤጅ ብሮንዝ ኤጅ እንዲሁም ደግሞ አይረን ኤጅ በመባል ሊከፈሉ እንደሚችሉ በዚህም ፔሪዶይዜሽን እንደምናረጋቸው አይተናል። ከዛም በተጨማሪ ቱ ሜን ካታጎሪ ሲሆኑትን ታሪክን መንከፍልበት ዋና የሚባሉትን ያየን ሲሆን እነዚህም ፕሪሂስትሪ ቅድመ ታሪክና የሂስትሪ ወይም ደግሞ ታሪክ ነው። መሰረት አድርገን የምንከፍለው ራይቲንግ እንደነበር ቴክኒክ ኦፍ ራይቲንግ ወይም ደግሞ አርት ኦፍ ራይቲንግ እንደነበር ባለፈው ሌሰን ላይ ባለፈው ርዕስ ላይ አይተናል ማለት ነው። አሁን ደግሞ ኦሪጂን ኦፍ ሂውማን ቢንግስ የሰው ልጅን ምንጭ ምና ይሆናል። The first topic is 1.2.1 Theories of Origin. የሐሳብ የምንጮች ሐሳብ ወይም ደግሞ የሰው ልጅ ምንጭ ላይ ኦሪጂን ላይ የተሰጡ ሐሳቦች ቲዮሪዎች ናቸው። How long people have lived on earth remained unsettled for a long period of time and the question of the origin of human being attracted human thought for centuries. የሰው ልጅ ወይም ደግሞ humans በአርዝ ላይ ለምን ያክል ጊዜ ነው ሊቭድ ያደረጉት? ለምን ያክልስ ጊዜያት ነው አንሴትልድ ሆነው ምንም በስርዓት አንድ ቦታ ላይ ሳይሰፍሩ ዝም ብለው በየቦታው ተበታት ነው በምድር ላይ የኖሩት ሊቭድ ያደረጉት? ለምን ያክል ፔሪድ ኦፍ ታይም ነው ወይም ደግሞ ለምን ያክል ረጅም ጊዜያት ነው? ይህ ጥያቄ ዘ ኩዌሽን ኦሪጂን ኦፍ ሂውማን ቢንግስን አትራክትድ አድርጓል። ሂውማን ቶት ፎር ሴንቸሪስ የሰው ልጅ ስለዚህ ስለ ኦሪጂን ኦፍ ሂውማን ቢንግስ ስለ ሰው ልጅ ምንጭ ኦሪጂን እንዲያስብ ቶት እንዲያደርግ ለብዙ መቶ ዓመታቶች እንዲያስብ ስለዚህ ስለ ምንጩ እንዲረዳ እንዲያስብ አትራክት አድርጎታል ስቦታል ማለት ነው።
Since the middle of the 9th century, in particular, there has been a constant growth in the scientific knowledge of the origin of human beings. በ19ኛው ክፍለ ዘመን አጋማሽ ላይ ማከለኛ ላይ በዋናነት ማለት ነው በ19ኛው ክፍለ ዘመን አጋማሽ ላይ constant growth in scientific knowledge በscientific knowledge ወይም ደግሞ በሳይንሳዊ እውቀት constant የሆነ growth ቋሚ የሆነ እድገት በመምጣቱ ምክንያት ስለ origin of human beingsም ያለው እውቀት ሊያድግ ወይም growth ሊያሳይ ይችላል ማለት ነው ስለ ሰው ልጅ ምንጭም ያለው እውቀት constant growth ቋሚ የሆነ እድገት ሊኖረው ይችላል. This was the result of the effort made by scholars attached to a number of newly immigrant disciplines like archaeology and anthropology. ይህም constant የሆነ growth ቋሚ የሆነ እድገት በscientific knowledge origin of human beings ላይ የሰው ልጅ ምንጭ ላይ ቋሚ የሆነ እድገት ሊያሳይ የቻለበት ምክንያት የውጤት ሊመጣ የቻለው በተለያዩ ምሁራን ተጽዕኖዎች ኢፈርቶች ሲሆን ይህም number of newly immigrant disciplines አዳዲስ ዲሲፕሊኖች አዳዲስ ሳብጀክቶች በመምጣታቸው ልክ እንደ አርኪኦሎጂ እና አንትሮፖሎጂ አርኪኦሎጂ ኢዝ ዘ ሳይንስ ዳት ዲልስ አባውት ዘ ሂዩማን ፎሲልስ ኤንድ ዘ አዘር ሂዩማን ላይክ ክሪቸርስ ፎሲልስ ስለ ሰው ልጅ እንዲሁም ደግሞ ከሰው ልጅም በተለዩ ሌሎች ፍጥረታት ቅሪተ አካላቸውን የሚያጠና የሳይንስ ዘርፍ የሆነ ነው. አንትሮፖሎጂ ኢዝ ዘ ስተዲ ኦፍ ዘ ካልቸራል ላይፍ ኦፍ ዘ ሂዩማን ሶሳይቲ ስለ ሰው ልጅ ማህበረሰብ ካልቸራል ላይፍ የባህላዊ የኑሮ ዘይቤውን የሚያጠና ደግሞ አንትሮፖሎጂ ይባላል. ልክ እንደ አንትሮፖሎጂና እንዲሁም እንደ አርኪኦሎጂ አይነት አዳዲስ ዲሲፕሊኖች አዳዲስ ሳብጀክቶች አታችድ በማረጋቸው ምክንያት እነዚህ አዳዲስ የትምህርት አይነቶች በመምጣታቸው ምክንያት ነው. ይህ በስኮላሮች በመውራኖች ተጽዕኖ በመፍጠር ኮንስታንት ግሮዝ በሳይንቲፊክ ኖሌጅ ላይ ኦሪጂን ኦፍ ሂዩማን ቢንግስ ላይ በሰው ልጅ ምንጭ ላይ ቋሚ የሆነ እድገት ሊያሳይ የቻለው ማለት ነው. Currently there are two major views concerning human origin. ባሁ ላይ አሁን ባለንበት ጊዜ ላይ በhuman origin ላይ concern አርገው በሰው ልጅ ምንጭ ላይ concern ያረጉ በዋናነት የሚሰሩ ሁለት major views አሉ. ሁለት ዋና የሚባሉ አመለካከቶች አሉ. human origin ላይ concern አርገው በዋናነት የሚያተኩሩት የሰው ልጅ ምንጭ ላይ ሆኖ ማለት ነው. የመጀመሪያው creationist view ነው. መጀመሪያ ላይ የምናገኘው የፍጥረተኛ ሐሳብ ወይም ደግሞ የተፈጣሪ ሐሳብ ወይም የፍጥረተኛ አመለካከት ነው. The term creationism refers to the religious belief that the universe, earth, life and humans originated with supernatural act of divine creation. የcreationism ወይም ደግሞ የፍጥረተኛ view አመለካከት religious view belief ነው. ሃይማኖተኛ የሆነ እምነትን የሚከተል ሲሆን ይህም ዘ ዩኒቨርስ ለዓለም አርዝ መሬት ላይፍ የተለያዩ ህይወት ራሱ በርዝ ያለው እንዲሁም በሌላ ቦታም ያለው ህይወት ኢንድ ሂዩማንስ የሰው ልጅንም ጨምሮ ኦሪጂኔት ያደረጉት ምንጫቸው ሱፐርናቹራል አክት ኦፍ ዲቫይን ክሬሽን የመለኮት ፍጥረት ያለው የመለኮት አፈጣጠር ሱፐርናቹራል አክት ለሌላ ተፈጥሮ የሆነ ኃይል ነው ዲቫይን ነው መለኮት ነው ብለው ነው belief marago weim religious belief yallo no ba creationism ba creationist view lay malet no ba fitratenga hasab lay weim amalekaket lay. Accordingly creationist believe that the earth and life on it including human beings with all complete physical shape and structure was created by a supernatural force. And the creationist belief weim demo nda fitratenga amnet ka fitratenga amnetin makwaya arzim መሬትን እንዲሁም በሷ ላይ ያለው ሁሉም ህይወት including human beings የሰው ልጅንም ጨምሮ ማለት ነው with all complete physical shape and structure ሙሉ በሙሉ physical shape ቁሳ ካላይ ሆነ ቅርጹንና እንዲሁም መዋቅሩን created የተደረገው የተፈጠረው በsupernatural force ለሌላ ተፈጥሯዊ በሆነ ጉልበት ወይም ደግሞ ኃይል ነው ተብሎ ይታመናል ማለት ነው. in the creationist belief ወይም ደግሞ በፍጥረተኛ እምነት ላይ ማለት ነው ወይም በፍጥረተኛ አመለካከት ላይ እንደዚህ ተብሎ ነው የሚታመነው belief የሚደረገው ማለት ነው. The other major views on the human origin is scientific view ወይም ደግሞ ሳይንሳዊ ሆነ አመለካከት ነው. The scientific view about human origin is also called the theory of evolution. የሳይንሳዊ አመለካከት በሰው ልጅ ምንጭ ላይ ተሰጠው theory of evolution የሚባላል በሌላ ማለት ነው. theory of evolution ወይም ደግሞ የዝግመተ ለውጥ ሐሳብም ይባላል ማለት ነው. ከ scientific view በተጨማሪም
theory of evolution ወይም ደግሞ የዝግመተ ለውጥ ቲዮሪ ሐሳብ ይባላል evolution is the idea that the universe and life on earth were created by a process of evolution in the simple things develop into complex thing over a very long time millions or billions of years ይህም ቲዮሪ ኦፍ ኢቮሉሽን ወይም ደግሞ ሳይንቲፊክ ቪው የዝግመተ ለውጥ ሐሳብ ወይም በሌላ ስሙ ደግሞ ሳይንቲፊክ ቪው የሳይንስ የሆነ አመለካከት ኢቮሉሽን ዝግመተ ለውጥ ዳይ ኢዲያ ኦፍ ዳት ዩኒቨርስ ኤንድ ላይፍ አርዝ ክሬትድ ዩኒቨርስ ለሌላ ዓለም እንዲሁም ደግሞ ላይፍ ኦን አርዝ በመሬት ላይ ያለው ህይወት ክሬትድ የተደረገው የተፈጠረው ፕሮሰስ ኦፍ ኢቮሉሽን በዝግመተ ለውጥ ሂደት ነው ተብሎ ነው አይዲያው ሴት የሚደረገው ወይም ሰጀስት የሚደረገው ይህም ፕሮሰስ ኦፍ ኢቮሉሽን የሰው ልጅ የዝግመተ ለውጥ ሂደት ፕሮሰስ ሲምፕል ቲንግ ትንሽ የነበረ ቲንግ ትንሽ የነበረ ነገር ዲቨሎፕ አድርጎ አድጎ ወደ ኮምፕሌክስ ቲንግ በጣም ወደ ተወሳሰበ ነገር እንዳደገ ዲቨሎፕ እንዳደረገ ነው የሚያመለክተው ይህም ኦቨር ኤ ቬሪ ሎንግ ታይም በጣም ብዙ የሆነ አመታትን ብዙ የሆነ ጊዜ ወስዷል ማለት ነው እስከ ሚሊየን እና እንዲሁም ቢሊየን ይርስ ወደ ሚሊየን እንዲሁም ቢሊየኖች አመታትን ወስዷል ይህት ሲምፕል የሆነ ቲንግ ትንሽ የነበረ ነገር ዲቨሎፕ አድርጎ ወደ ኮምፕሌክስ ቲንግ በጣም ወደ ተወሳሰበ ነገር ዲቨሎፕ ያደረገ ያደገው በጣም ብዙ አመታትን ብዙ ሚሊየን አመታትን ፈሽቷል ወስዷል ማለት ነው ይህም ኢቮሉሽን ወይም ደግሞ ፕሮሰስ ኦፍ ኢቮሉሽን ይባላል በዚህ ምክንያት ነው አርዝ ላይፍ ኦን አርዝ ኤንድ ዘ ዩኒቨርስ ሌላ ዓለምም እንዲሁም ደግሞ በመሬት ላይ ያለው ህይወት ክሬት የተደረገው የተፈጠረው የመጣው ነው የሚለው ማለት ነው ኢን ዘ ኢቮሉሽን ኦር ዘ ቲዮሪ ኦፍ ኢቮሉሽን የሰው ልጅ የዝግመተ ለውጥ ቲዮሪ ሐሳብ ወይም ሳይንቲፊክ ቪው የሳይንሳዊ አመለካከት ዱስ ሁ ቢሊቭ ኢን ዲስ ቪው አር ኮልድ ኢቮሉሽኒስት ይህም በዚህ አመለካከት ቪው በዚህ አመለካከት ላይ የሚያምኑ ሰዎች ኢቮሉሽኒስት ወይም ደግሞ ዝግመተ ለውጥተኛ ይባላሉ ማለት ነው ወይም በዝግመተ ለውጥ የሚያምኑ ሰዎች ይባላሉ they believe that simple form of life evolved into highly complex type of creatures such as humans እነሱም እነዚህ ኢቮሉሽኒስት የሚባሉት simple life form የነበረው ትንሽ የነበረው የህይወት አካል ወደ highly complex type ወደ ሆነ በጣም ትልቅ ውስብስብ ወደ ሆነው creature type የፍጥረት አይነት ወደ ሆነው ኢቮልቭድ ያደርጉ ቀስ በቀስ ሊያድጉ ይችላሉ ብለው ቢሊፍ ያረጋሉ ያምናሉ እነዚህ ኢቮሉሽኒስት ወይም ደግሞ በዚህ በሳይንቲፊክ ቪው በቲዮሪ ኦፍ ኢቮሉሽን የሚያምኑ ሰዎች ትንሽ የነበረችው ሲምፕል ፎርም ኦፍ ላይፍ ትንሽ የነበረችው ህይወት አድጋ ኢቮልቭ አድርጋ ቀስ በቀስ አድጋ ወደ ሃይሊ ኮምፕሌክስ ታይፕ ኦፍ ክሬቸርስ በጣም ወደ ተሳሰበ የፍጥረት አይነት ልክ እንደ ሰው ልጅ አይነት ማለት ነው ልክ እንደ ሰው ልጅ እንዲሁም የተለያዩ ፍጥረቶች በአለም ላይ እንዲሁም በዩኒቨርስ ላይ እንዳሉት ሊያድግ ይችላል ብለው ነው ቢሊፍ የሚያደርጉት ወይም የሚያምኑት since the emergence of the scientific view particularly in the 9th century there was a strong debate over the origin of human beings between the creationist and evolutionist groups ይህም emergence of scientific view የሳይንስ አመለካከት መምጣት ኢመርጅ ማድረግ ወደ ዓለም መታወቅ በ19ኛው ክፍለ ዘመን በዋናነት ፓርቲኩላርሊ በ19ኛው ክፍለ ዘመን ነው ኢመርጅ ያደረገው የታወቀው ሳይንቲፊክ ቪው የሳይንስ አመለካከቱ ወይም ቲዮሪ ኦፍ ኢቮሉሽን የሰው ልጅ የዝግመተ ለውጥ ሐሳብ there was a strong debate ይህም ደግሞ በመምጣቱ ምክንያት በ19ኛው ክፍለ ዘመን በመምጣቱ ምክንያት strong የሆነ debate በጣም ጠንካራ የሆነ ክርክር በኦሪጂን ኦፍ ሂዩማን ቢንግስ ላይ በሰው ልጅ ምንጭ ላይ ሊካሄድ ይችላል ይህም የተካሄደው በክሬሽኒስት እና እንዲሁም በኢቮሉሽኒስት ግሩፕ ነው በዝግመተ ለውጥ ቡድን እና እንዲሁም በክሬሽኒስት በፍጥረተኛ በፍጥረት እግዚአብሔር ወይም ደግሞ ሌላ ተፈጥሯዊ ኃይል ዓለምን ፈጥሯል ብለው በሚያምኑ መካከል እና በዝግመተ ለውጥ ሂደት በሚያምኑ ቡድኖች መካከል ስትሮንግ የሆነ ዲቤት በጣም ጠንካራ የሆነ ክርክር ሊካሄድ ይችላል ማለት ነው based on the origin of human beings የሰው ልጅን ምንጭ መሰረት በማድረግ this debate climaxed in the middle of the 9th century with the publication of Charles Darwin's works entitled the origin of species by natural selection in 1859 ይህም ዲቤት የክርክር ክላይማክስ የደረሰው በጣም የመጨረሻ ደረጃ ላይ የደረሰው ጣራ የነካው በሚድል ኦፍ 9th century በ19ኛው ክፍለ ዘመን ማህከል ላይ አጋማሽ ላይ ሲሆን
يهم تارالي نكا ويهم دمو كلايماكس ليون يمتشرش على درجة لي كركرو بتان يمتشرش على درجة لي ليدرسي على بيت مكنت يا تشارلز داروين ورك سراي هونو أوريجين أوف سبيشيسو باي ناتشورال سيليكشن يا تلا يوزروج منش أوريجين بتفترو سيليكشن مرتا يميلو حسب باسراس من تامسازتين يميلو مزاف باسراس من تامسازتين بابليكيشن كتاتة مبوهالة نمالة. This theory explains that human beings develop from lower being through a gradual and natural process of change. يهم حسب يا سولج ويم دمو human beings كتنش كنبرة lower being كنبرة تنش كنبرة نقرلي gradual and natural process of change. كاس بكاس بماده gradually بماده عندهم دمو بتفترو هيدت ليلوت شلوال develop ليارك شلوال ليارك شلوال نميلو بزم مزافولي ب origin of species by natural selection لي ينن حساب ينن theory نو explain يمارجو يميقل سو مالتنو يسوليش كتنش نقر develop أرجو أرجو gradually كاس بكاس ياندك بتفترو هيدت يتلوت أهون يلبس درجة لي درسوال ميلون حسابون explain أرجع legal سال مالتنو. Darwin scientific work described evolution and natural selection as theoretical explanation for evolutionary philosophy. يا داروين scientific work ينبرو يا ساينس ساوي سرا ينبرو يا evolution and natural selection يا فترتن ويم يا تفترون selection مرتان اندوم زغمت هلوتن describes يارك سيغلز لا evolutionary philosophy لا زغمت هلوت فلسفنا عند theoretical explanation يا حساب جلس ارغو تتقموت نبر مالتنو يهنن scientific work يا ساينساوي سراون ويم دمو origin of species by natural selection يميلون بوكون ويم مزافون مالتنو بزالي اسرفرون حساب عند theoretical explanation حساب وي جلس explanation لا evolutionary philosophy لازق متلوت حس فلسفنا تتقموت نبر مالتنو. Eventually, Darwin's theoretical explanation became the most convincing of all theories of evolution. كزيم بمكتل بزيم يا داروين حساب بممتاتو مكنات. Eventually, بزام كستت Darwin theoretical explanation يا داروين يا حساب جلزة explanation بهلوم all theories of evolution ويم بهلوم يزيق متلوت حساب لي most convincing بابزانو تكبين نتنيا جنيا بابزو هنزل دي تكبلو تنو مالتنو most convincing يتدرغنو يه يا داروين origin of species by natural selection يميلو theory ويم دمو بوكو مزافو مالتنو. The other topic is 1.2.2 stage of human evolution يسوليج زغمتها لوت stage وچ ويم دمو ادغت وچ درج وچ نو. The first one is hominid. መጀመሪያ ላይ የምናገኘው hominids ነው. Hominids is a general biological term referring to members of the scientific family consisting of human beings and extinct prehistoric period human-like creatures. Hominid የምንለው generally ሆነ በአጠቃላይ የሚገለጽ ሲሆን generally biological term የስነ ተፈጥሮ term ሲሆን ገለጻ ሲሆን ይህም scientific family የተለያዩ ሳይንሳዊ ቤተሰቦችን እነዚህም ሳይንሳዊ ቤተሰቦች human beings in የሰው ልጅ እንዲሁም በprehistoric period ላይ ይህም ማለት before 4000 BC ከጌታ ክርስቶስ መወለድ በፊት 4000 ዓመታት ቀድሞ ያለው ጊዜ ማለት ነው። በዛ ጊዜ በነበሩት በነዛ ሚሊዮን ዓመታት መካከል በነበሩት periods ላይ የነበሩ human like creaturesችንም የሰው ልጅ መሰል የነበሩ ሰውን የሚመስሉ ፍጥረቶችንም የሚያጠቃልል scientific family የሳይንሳዊ ቤተሰብ ነው ሆሞኒድ የሚባለው ማለት ነው። ይም ጀነራሊ እነዚህን የሰው ልጅንም እንዲሁም ከበፕሪስትሪክ ፔሪድ የጠፉ የሰው ልጅን የሚመስሉ የተለያዩ ፍጥረቶችን አጠቃሉ ሳይንቲፊክ ፋሚሊ አጠቃላይ በጀነራሊ የሚገለጽ የሳይንሳዊ ቤተሰብ ነው ሆሞኒድ የሚባለው ማለት ነው። እነዚህም ሂውማን ላይክ ክሬቸርስ የሰው ልጅን የሚመስሉ ፍጥረቶች ኢንላርጅድ ዊዝ ኢንላርጅድ ብሬንስ ኤንድ ዘ አቢሊቲ ቱ ዎክ አፕራይት ኦን ቱ ዊክስ በጣም ትልቅ የሆነ ብሬኖች ትልልቅ የሆነ ጭንቅላት የነበራቸው ሲሆን እንዲሁም ደግሞ በሁለት እግራቸው አፕራይት አጎንበሰው በጣም ሙሉ በሙሉ ቀና ያላለ ጎንበስ ብሎ አዘን ብሎ የሚሄድ አይነት እንደዛም የሚሄድ የሚችሉ ነበሩ ማለት ነው። እነዚህ አንድ ላይ ነው ሆሞኒድ የሚባሉት። የነዚህም ሳይንቲፊክ ፋሚሊ ሳይንሳዊ ቤተሰብ
ሙሉ መጠሪያቸው ሆሞኒድ ይባላል ማለት ነው። The two African apes, gorillas and chimpanzees, are the closest living relative of humans. እነዚ ሁለት የሆኑ African apes የአፍሪካ ዝንጀሮዎች gorilla እና chimpanzee የሚባሉት ለ human ለሰው ልጅ living relative closest በጣም ለበኑሮ ደረጃ በጣም closest ጎረቤት የሚባሉ በጣም የተቀራረቡ closest የነበሩ ነበሩ። እነዚ ሁለት African apes የአፍሪካ ዝንጀሮዎች gorilla እና chimpanzee ማለት ነው። These species are classified as member of a separate zoological family called Pongidia. እነዚህም ዝርያዎች ስፒሺየሶች የፖዲጂያ የሚባል የዞሎጂካል ፋሚሊ ዞሎጂ ባይ ዘ ዌይ ዞሎጂ ኢዝ ዘ ብራንች ኦፍ ባዮሎጂ ዳ ስተዲ አባውት አኒማልስ። ዞሎጂ የምንለው የባዮሎጂ ብራንች ወይም ቅርንጫፍ ሲሆን እንስሳቶች የሚያጠና ነው። እና ይሄ ዞሎጂካል ፋሚሊ ፖዲጂያ የሚባል የዞሎጂካል ፋሚሊ የእንስሳት ቤተሰብ የነበረ ከዚህ ቤተሰብ ነው የሚመደቡት ማለት ነው እነዚህ ስፒሲያሾች እነዚህ ዝርያዎች። ከዚህም ዞሎጂካል ተብሎ ፖሊጂያ ተብሎ ከተከፈለ ክላሲፋይ ከተደረገ ሜምበር አባል ነው የሚካተቱት ማለት ነው እነዚህ ጎሪላ እና ወይም ቺምፓንዚ። ከሆሞኒድ ላይ አጠቃላይ እንደሚጠሩ በመጀመሪያው ላይ አይተናል ማለት ነው። እነዚህ ሁሉ የሚጠሩ ሆኖ ነገር ግን ሌላ ደግሞ በዞሎጂካል ፋሚሊ ተከፍለው ደግሞ ፖሊጂያ ተብሎ እነዚህ ጎሪላ እና ቺምፓንዚ ወይም የአፍሪካ ኔፖች የአፍሪካ ዝንጀሮች በዚህ ግሩፕ ላይ ይጠቃለላሉ ማለት ነው። በዚህ የእንስሳት ቤተሰብ ላይ ይጠቃለላሉ ማለት ነው። Anthropologists believe that human beings, gorilla and chimpanzees all developed from a common ancestor that lived between 8 and 5 million years ago. የተለያዩ አንትሮፖሎጂስቶች የሰው ልጅን ባህል፣ የአኗኗር ዘይቤ፣ የአኗኗር ሂደትን የሚያጠኑ የሰው ልጅን ሂውማን ቢንግስን እነዚህ ጎሪላ እና ቺምፓንዚ ወይም ደግሞ ፖዲጂያ ላይ የሚተካለሉት የፖዲጂያ ዞሎጂካል ፋሚሊ ላይ የእንስሳት ቤተሰብ ላይ የሚተካለሉት ጎሪላ እና ቺምፓንዚ ኮመን አንሲስተር አላቸው። ዲቨሎፕ ያደረጉት አንድ ዋና ከሚባል የዘር ግንድ ነው የመጡት። አንድ ዋና ከሚባል ተመሳሳይ ዘር ግንድ ሲሆን ይህም የዘር ግንድ አንሲስተር ከ8 ወይም እስከ 5 ሚሊዮን ዓመታት በፊት ኖሮ ነበር ብለው ቢሊፍ ያረጋሉ ያምናሉ እነዚህ አንትሮፖሎጂስቶች ማለት ነው። ሳይንቲስትስ ሃቭ ካልኩሌተድ ዳት ዘ ስፕሊት ቢትዊን ሆሞኒድ ኤንድ ዘ ላይን ሊዲንግ ኦፍ ቺምፓንዚስ ኤንድ ጎሪላስ ኦከርድ ሚሊዮን ኦፍ ይርስ ኤጎ። ሳይንቲስቶችም ወይም ደግሞ በሳይንስ ላይ ጥናታቸውን የሚሰሩ ሰዎች በሆሞኒድና እንዲሁም ቺምፓንዚንና ጎሪላ መካከል ያለው ሊዲንግ ላይን የሚመራውን መስመር ስፕሊት ያደረገውን የተከፈለውን መስመሩን በእነሱ መካከል የተለያየውን በቺምፓንዚና በጎሪላ እንዲሁም በሆሞኒድ መካከል የተከፈለው መስመር ስፕሊት ያደረገው ካልኩሌት ያደረጉት ያሰሉት ሲሆን ይህም ከሚሊዮኖች ዓመታት በፊት ኦከርድ አደረገ። ከሚሊዮን ዓመታት በፊትም ስፕሊት አደረጉ ከሆሞኒድ ፋሚሊ እነዚህ ቺምፓንዚና ጎሪላ ወይም ደግሞ ፖዲጂያ የሚባለው ዞሎጂካል ፋሚሊ ያሉ ግሩፖች ስፒሺየሶች ዝርያዎች ሊዲንግ ላይ ናቸው ስፕሊት ያደረጉት የተከፈሉት መስመራቸው ከሚሊዮን ዓመታት በፊት እንደሆነ ሳይንቲስቶች ካልኩሌት አድርገውታል አስልተውታል ማለት ነው። ባዮኬሚካል ስታዲስ ኦፍ ፎሲል ኤቪደንስ ሃቭ ኦልሶ ቶልዳስ ኤ ግሬት ዲል አባውት ዘ ሪሌሽንሺፕ ቢትዊን ሂውማን ኤንድ ኤፕላይ ክሪቸርስ። የተለያዩ የባዮኬሚካል ጥናቶች የባዮኬሚካል ስታዲዎች በፎሲል ኤቪደንስ ላይ በቅሪተ አካል ማስረጃዎች ላይ የተገኙ በሰው ልጅና እንዲሁም ኤፕላይ ክሪቸርስ ዝንጀሮን በሚመስሉ ፍጥረቶች መካከል ትልቅ የሆነ ግንኙነት እንደነበር ሪሌሽንሺፕ እንደነበር ግሬት ዲል ነው ማለት ነው። በጣም ትኩረት ያደርጋል ያሳያል ማለት ነው። በእነሱ መካከል ትልቅ የሆነ ግንኙነት ሪሌሽንሺፕ እንደነበር በሰዎችና ኤፕላይ ክሪቸርስ ይህም ሪላቲቭ መሆናቸውን ጎረቤት መሆናቸውን አንድ ላይ አብረው የሚኖሩ በጥንቱ ዘመን አንድ ላይ አብረው የሚኖሩ እንደነበሩ የሚያመላክት ነው ማለት ፎሲል ኤቪደንሱ የባዮኬሚካል ስታዲ የተለያዩ የባዮኬሚካል ጥናቶች በሰው ልጅና እንዲሁም ኤፕላይ ክሪቸርስ በዝንጀሮ መሳይ ፍጥረቶች ላይ የተሰሩ የቅሪተ አካል ጥናቶች ላይ እነዚህ ግሬት ዲል እንደሆነ ሪሌሽንሺፕ እንደነበራቸው ግንኙነት እንደነበራቸው ይህም ከሆሞኒድ ጋር እንደሚያገናኝ አንድ ላይ የሚጠሩ ሳይንቲፊክ ፋሚሊ የሳይንስ ቤተሰቡ እንደሆነች አመላካች ነው ማለት ነው።
The other topic is Australopithecus, the first human. ሌላው ረሳችን የሚሆነው ከሆሞኒድ ቀጥሎ Australopithecus ወይም ደግሞ the first human የመጀመሪያው ሰው የሚባለው ነው። The name Australopithecus translate literally as the southern ape in reference to South Africa where the first Pithecus fossils were excavated by archaeologists. ያ Australopithecus ስሙ ማለት ነው ኔሙ ትራንስሌት ሲደረግ ሲተረጎም ሊትራሊ ዝም ብሎ እንደዚሁ ሲተረጎም ሳውዘርን ኤፕ ወይም ደግሞ የደቡብ ዝንጀሮ እንደማለት ነው። ይህንንም የደቡብ ዝንጀሮ ሊባል የተቻለበት ምክንያት በሳውዝ አፍሪካ ሪፈረንስ በማድረግ ነው እንደ ምንጭ በመውሰድ ነው። ምክንያቱም አውስትራሎፒቲክነስ ፎሲልስ የአውስትራሎፒቲክ ሪታካል ኤክስካፌት የተደረገው የወጣው በአርኪኦሎጂስቶች የወጣው በዛ ቦታ ላይ በሳውዝ አፍሪካ ላይ ስለሆነ ነው። ለመጀመሪያም ጊዜ የታወቀው በሳውዝ አፍሪካ ስለሆነ ነው። ይህን አውስትራሎፒቲክነስ ወይም ደግሞ ሳውዘርን ኤፕ ሊባል የቻለው ማለት ነው። These earliest human species are believed to have evolved in Africa around 6 million years ago. ይህም ጥንታዊ የሰው ልጅ ዝርያ የሚባለው species የሚባለው በአፍሪካ ኢቮልቭድ ያደረገው ቀስ በቀስ ማደግ የጀመረው የመጣው ከ6 ሚሊዮን አመታት በፊት ነው ተብሎ ቢሊፍ ይደረጋል ሊታመናል ማለት ነው። ለመጀመሪያ ጊዜ በአፍሪካ ላይ ወይም በሳውዘርን አፍሪካ ላይ የታየው ኢቮልቭድ ያደረገው የመጣው ከ6 ሚሊዮን አመታት ነው በፊት ነው ተብሎ ይታመናል ማለት ነው። Two of their important traits distinguish them from apes, small canines and bipedalism. That is walking on two legs as the primary form of locomotion. እነዚህም two important traits ይህን Australopithecus ከሌሎች ዝንጀሮች apes የሚለዩት two important traits ሁለት የሚባሉ በጣም ወሳኝ የሆኑ ባህሪያት ከሌሎች distinguish የሚያደርጉት ከሌሎች ዝንጀሮች የሚለዩት የመጀመሪያው ስሞል ካኒንቲስ ትንሽ የነበረ የክራንች ትርስ ወይም ደግሞ የታችኛው ትርስ የነበረው ሲሆን እንዲሁም ኤንድ ባይፔዳሊዝም ባይፔዳሊዝምም ነበር። ባይፔዳሊዝም ማለት ዎኪንግ ኦን ቱ ሌግስ በሁለት እግራቸው ይሄዳሉ ነገር ግን ኢትስ አፕራይት አፕራይት ነው በሙሉ ቆመው መሄዱ አይደለም አዘን ብለው መሄዱ ናቸው። በሁለት እግራቸው የሚሄዱ የነበሩ ሲሆን ዝንጀሮ ግን አሁን እንደምናየው በሁለት እግሩ አይሄድም ማለት ነው። በአራት ስለሆነ የሚሄደው ይህ ከሌሎች ዝንጀሮዎች በዛ ጊዜ ከነበሩ የሚለያቸው ነበር ማለት ነው። እነዚህን አውስትራሎፒቲክነስ ለዚህም ነው the first human ሊባሉ የቻሉት። እነዚህም በሁለት እግራቸው ሲሄዱ ለሎኮሞሽን ሁለት እግራቸውን ለእንቅስቃሴ ለመጓጓዣነት ፕራይመሪ ፎርም ነበር ዋና የሆነ መንቀሳቀሻ መጓጓዣ ነበር ማለት ነው። በዚህም ነው two important traits distinguish them from apes ሁለቱ ከዝንጀሮዎች የሚለያቸው በጣም ጠቃሚ የሚባሉ ባህሪያት ናቸው የተባለው ማለት ነው። However, some characteristics of Australopithecus also reflect their ape ancestry. ነገር ግን ጥቂት የሚባሉ ባህሪያት በአውስትራሎፒቲክነስ ላይ ያሉ ጥቂት የሚባሉ ባህሪያት ካራክተሪስቲክሶች አውስትራሎፒቲክነስን ኤፕ አንሲስተሪ ወይም ደግሞ የዝንጀሮ የዘር ግንድ እንዳለው ዘር እንዳለው ሪፍሌክት ያደርጋሉ ያመላክታሉ። They had a brain size of 319 up to 515 cc or cubic meter in the range of ape brain. እነዚህ አውስትራሎፒቲክነስም ከ390 እስከ 550 ሚለካ የብሬን ሳይዝ የአይምሮ መጠን ያላቸው ሳይዝ ያላቸው ሲሆን ይህም በሬንጅ ኦፍ አኔፕ ብሬን በዝንጀሮ የአይምሮ ሳይዝ ላይ ልዩነት ተመሳሳይ ነው ማለት ነው። በዝንጀሮ የአይምሮ ሳይዝም ልክ ነው ማለት ነው። ይህም ኤፓንሲስተሪ እንደነበር የዝንጀሮ የዘር ግንድ እንደነበረው ያመላክታል ያሳያል ማለት ነው። their body weight ranged from 27 to 49 kg የቦዲ ዌታቸውም የቦዲ የአካል ክብደታቸውም ከ27 እስከ 49 kg ይለካሉ ማለት ነው። and they stood 1.1 up to 1.5 meter ቁመታቸውም ከ1.1 እስከ 1.5 ሜትርም ይደርስ ነበር። weight and height compared closely to those two chimpanzees ይህም ዌታቸው ክብደታቸውና ርዝመታቸው ከቺምፓንዚ ጋር compare closely በጣም ሲወዳደር በጣም ቅርብ ነው ቀረቤታ ያለው ነው ማለት ነው። ከቺምፓንዚ ጋርም ቀረቤታ እንደነበራቸው የዘር ግንዳቸው ተመሳሳይ እንደነበር ያሳያል። ኦሪጅናቸው ኤፕ አንሲስተሪ የዝንጀሮ ዘር የዘር ግንድ እንዳላቸው ሁለቱም ያሳያል ማለት ነው። countries where fossil remains of genus
genus Australopithecus were excavated include Ethiopia, Tanzania, Kenya, South Africa and Chad. የተለያዩ ሀገራት fossil remains of genus Australopithecus የአውስትራሎፒቲክነስ ዝርያ genus ቅሪተ አካሉ የተገኘባቸው የወጣባቸው excavated የተደረገው በኢትዮጵያ በታንዛኒያ በኬንያ እንዲሁም በሳውዝ አፍሪካና በቻድ ላይ include ያደርጋል እነዚህ ሀገራቶች ያጠቃልላሉ ማለት ነው የgenus Australopithecus fossil remains excavated የተደረገበት የወጣበት የቅሪተ አካሉ የአውስትራሎፒቲክነስ ዝርያ ቅሪተ አካል የወጣባቸው ሀገራት እነዚያውን የዘረዘርናቸው ያጠቃልላሉ ማለት ነው The seven species of Australopithecus ዚga ሰባቱን የአውስትራሎፒቲክነስ ዝርያዎች የምናይ ይሆናል The first is Australopithecus anamensis ስሙ Australopithecus anamensis ሲባል place of discovery የተገኘው በኬንያ ላይ ነው እንዲሁም age የሚያደርገው estimated የግምት ታይሙ ወይም ደግሞ age 4.2 million up to 3.9 million years ago ከ4.2 እስከ 3.9 million ዓመታት በፊት ኖሯል ተብሎ ይገመታል estimate ይደረጋል years of discovery የተገኘበት ወይም የታወቀበት ጊዜ in 1994 በ1994 ላይ ነው ኬንያ ላይ ነው የታወቀው ማለት ነው The second Australopithecus species is Australopithecus afarensis. ሁለተኛው Australopithecus afarensis ሲባል የደሞ place of discovery የተገኘው ቦታ ኢትዮጵያ ላይ ሀዳር region አፋር ላይ አፋር ክልል ላይ ሀዳር በሚባል ቦታ ላይ ነው. It is estimated time or age 3.9 up to 2.9 million years ago. ከ3.9 እስከ 2.9 million ዓመታት በፊት የኖረ ነው lived ያደረገ ነው. By the way, Australopithecus afarensis is Lucy. Lucy ነች Australopithecus afarensis የምትባለው ማለት ነው ከ3.9 እስከ 2.9 ሚሊዮን ዓመታት በፊት ነበረች የኖረች ነበረች. And year of discovery የተገኘችበት ዓመት ደግሞ በ1974 in 1974. The third Australopithecus species is Australopithecus barzagli. ያ Australopithecus barzagli የሚባለው place of discovery የተገኘበት ቦታ ሴንትራል አፍሪካ ላይ around Lake Chad በቻድ ሃይቅ አካባቢ ነው age ወይም ደግሞ አመቱ ወይም ደግሞ estimated time የሚገመተው ጊዜ 3.5 up to 3 million years ago ከ3.5 እስከ 3 ሚሊዮን አመታት በፊት የኖረ ነው ተብሎ ይገመታል estimate ይደረጋል year of discovery it is 1995 የተገኘበት አመት ደግሞ በ1995 ነው ማለት ነው The fourth species of Australopithecus, Australopithecus ethiopicus. Australopithecus ethiopicus የሚባል ሲሆን ይህ ደግሞ የተገኘበት ቦታው ፕሌሱ ሌክ ቱርካና ሪጅን ኬንያ የቱርካና ሃይቅ ላይ በኬንያ የሚገኘው የቱርካና ሃይቅ ላይ ነው 2.8 ወይም ደግሞ አመቱ 2.9 up to 2.6 million years ago ከ2.9 እስከ 2.6 ዓመታት በፊት የኖረ ነው ተብሎ ኢስቲሜት ይደረጋል ይገመታል year of discovery it is 1985 የተገኘበት አመት በ1985 ነው አራተኛው የአውስትራሎፒቲከስ ዝርያ species ማለት ነው the fifth australopithecus species is australopithecus africans place of discovery የተገኘበት ቦታ southern africa ላይ ደቡባዊ አፍሪካ ክፍል ላይ ሲሆን age ወይም ደግሞ estimated time 3 up to 25 million years ከ3 እስከ 25 ሚሊዮን አመታት ኤጅ ያረጋል ወይም ከዛ በፊት ኖረ ተብሎ ይገመታል ማለት ነው። year of discovery የተገኘበት አመት በ1924 ወይም ደግሞ in 1924 ነው። the 16th australopithecus species is australopithecus boensis ይህ ደግሞ የተገኘበት ቦታ ኢስት አፍሪካ ላይ ምስራቅ አፍሪካ ላይ ሲሆን ኤጁ ደግሞ 2.5 up to 1.5 million years ከ2.5 እስከ 1.5 ሚሊዮን አመት ኤጅ ያረጋል ወይም ደግሞ በዛ አመት ኖረ ተብሎ ይገመታል ማለት ነው year of discovery in 1959 የተገኘበት አመት የታወቀበት አመት በ1959 the seventh species of australopithecus is australopithecus robustus it is place of discovery in southern africa የተገኘው በ southern africa ላይ ሲሆን አብዛኛው እንደተነጋገርንበት የሳውዝ
ساوزرن ايب راسو يتبالي بات أوسترالو بيتيكس ساوزرن ايب اللي بالي يتبالي بات مكنات راسو بس ساوزرن افريكالي أبزان وچو سلا تغنيون زيغا راسو هولتو يا أوسترالو بيتيكس زرية يتغنيوت بس ساوزرن افريكانو سلازي بس ساوزرن افريكا سلا تغنيو أوسترالو بيتيكس ويم ساوزرن ايب اللي بالي يتبالي ايجو ويم دمو عمتو استيميتر تايم يمي قمتو 2.5 up to 1.5 million years ከ2.5 እስከ 1.5 ሚሊዮን ዓመታት በፊት ኖረ ተብሎ ይገመታል። ይር ኦፍ ዲስከቨሪ የተገኘበት ዓመት ደግሞ በ1938 in 1938 ነው ማለት ነው። And the other topic is genus homo and the appearance of modern humans. genus homo እና የmodern humans ዘመናዊ ሰው መምጣት አፒር ማድረግ ነው። ሌላኛው ርዕሳችን ሌላኛው ለሰናችን the current scientific knowledge about the origin of human beings showed that Africa is the cradle of humankind. አሁን ላይ ያለው scientific knowledge current ላይ በአሁን ጊዜ ያለው የሳይንሳዊ እውቀት አፍሪካን የhumankind የሰው ልጅ ምንጭ ነች cradle ነች ለoriginal of human beings የሰው ልጅ cradle ምንጭ ነች እንደሆነች show ያረጋል ያሳያል ማለት ነው። ስለ ሰው ልጅ ምንጭ ስለ ሰው ልጅ ስለ human beings origin በመናጠናበት ጊዜ በሳይንቲፊክ ኖሎጂ ላይ በሳይንሳዊ እውቀቱ ላይ አፍሪካ ክራድል ነች ለሂዩማን ካይንድ ማለት ነው የሰው ልጅ ምንጭ ነች ተብሎ መሆኗንም ያሳያል ማለት ነው። it is probably in africa where the genus homo originated about 2.5 million years ago. it is probably በግምት maybe ሊሆን ይችላል ምናልባት genus homo የሚባለው ዝርያ originate ያደረገው በአፍሪካ originate ያደረገው የመጣው ለመጀመሪያ ጊዜ በአፍሪካ ዴት ያደረገው በ2.5 ሚሊዮን አመታት በፊት ነው ማለት ነው። ከ2.5 ሚሊዮን አመታት በፊት ነው ለመጀመሪያ ጊዜ genus homo የሚባል ዝርያ በአፍሪካ originate ያደረገው የመጣው። Australopithecus afarensis may well have been an ancestor of genus homo. ከዚህም ከአውስትራሎፒቲከስ ወይም ከሳውዘርን ኤፕ ዝርያዎች መካከል አውስትራሎፒቲከስ አፋራንሲስ የሚባለው ኢትዮጵያ በአፋር ክልል ላይ ሀዳር ላይ ተገኘው ማለት ነው ለጂነስ ሆሞ አንሲስተር ነው። ጂነስ ሆሞ ከዛኛው የዘር ግንድ ነው ከዚህ ከአውስትራሎፒቲከስ አፋራንሲስ ከሚባለው የዘር ግንድ ነው የሚያዘው ማለት ነው። ከሱ ተያይዞ የሚመጣ ነው የጂነስ ሆሞ ዝርያዎች። compared to the species of australopithecus members of genus homo had larger brains and smaller genes. ከአውስትራሎፒቲከስ ዝርያ ጋር ስፔሺየስ ጋር ስናወዳደራቸው ኮምፔር ስናደርጋቸው እነዚህ ጂነስ ሆሞችን ሃድ ላርጀር ብሬንስ ትልቅ የሆነ ጭንቅላት ወይም ደግሞ ስካል የሚባለው ጭንቅላት ያላቸው ሲሆን ኤንድ ስሞለር ጂው ትንሽ የሆነ ደግሞ አገጭ አላቸው ማለት ነው። በኮምፔራንስ ነው እንጂ አሁን ካለው የሰው ልጅ ጋር በጣም የተለያየ ነው የተራራቀ ነው። ነገር ግን ከአውስትራሎፒቲከስ ጋር ሲለያይ ስላይትሊ በትንሹም ቢሆን የተሻሻለ ነው ማለት ነው ጂነስ ሆሞ ጭንቅላቱና እንዲሁም አገጩ ማለት ነው። በአውስትራሎፒቲከስ ላይ 7 ስፔሺየስ 7ቱን የአውስትራሎፒቲከስ ዝርያ ያየን ሲሆን በጂነስ ሆሞ ላይ ደግሞ 3 ያሉ ሲሆን እነሱም ሆሞ ሃቢለስ ሆሞ ኢሬክተስ እና ሆሞ ሳፒያንስ ይባላሉ። የመጀመሪያው ሆሞ ሃቢለስ ወይም ደግሞ ሃንዲ ሂዩማን ይባላል። አንዲ ሁማን ወይም በእጅ የእጅ ሰው እንደማለት ነው በእጁ የሚጠቀም ስለነበር ነው አንዲ ሁማን ሊባል የቻለበት ምክንያት። ዌር ዘ ፈርስት ኦፍ ዘ ጂነስ ሆሞ የጂነስ ሆሞም ፈርስት የመጀመሪያ የሚባለው ሆሞ ሃቢለስ ነው። ሊቭድ ኢን ኢስተርን ኢን ሳውዘርን አፍሪካ አባውት 2 ሚሊዮን ኢየርስ አጎ። በኢስተርንና በምስራቅና እንዲሁም በደቡብ አፍሪካ ክፍል ከ2 ሚሊዮን አመታት በፊት ሊቭድ አርጓል ኖሯል ተብሎ ይታሰባል። Homo habilis made the first stone tools which consisted of flex and coarse. Homo habilisም የመጀመሪያውን stone tools የመጀመሪያውን የድንጋይ እቃዎች ያዘጋጀ ሲሆን እነዚህም consisted የሚያደርጉት የሚይዙት ፍሌኮች የተለያዩ ቅርፊቶችንና እንዲሁም የተለያዩ የድንጋይ ቅርጾችን ነበር ኮሮችን ማለት ነው። They are known as old anatomic technology named after the old voyagers in Tanzania where they were first discovered. እነዚህም ስማቸውን ኡልዶዋና ቴክኖሎጂ የሚባሉ ሲሆን እነዚህ ከተለያዩ ድንጋይ የተሰሩ ፍሌኮችን በመጠቀም የተለያዩ ቅርፊቶችን ኮንሲስት አድርገው ያዙ የድንጋይ እቃዎች ኡልዶዋና ቴክኖሎጂ ይባሉ ነበር። ኡልዶዋና ቴክኖሎጂ ሊባሉ የቻሉበት ምክንያት የተገኙበት ቦታ
ኦልዱቪያ ጆርጅ ላይ ታንዛኒያ ላይ ስለተገኙ የተገኙበትን ቦታ መሰረት በማድረግ ለመጀመሪያ ጊዜ ዲስከቨር የተደረጉት የተገኙት በዚህ ቦታ ላይ ስለሆነ ያንን መሰረት በማድረግ ነው ኦልዱዋና ቴክኖሎጂ የተባለው። ኦልዱቪያ ሚሊዮን ወስደው ኦልዱዋና ቴክኖሎጂ ሊሉት የቻሉት ማለት ነው። ኢፓርሻል ስኬል ኦፍ ሆሞ ሃቢለስ ዴትድ አፕ ቱ አባውት 1.9 ሚሊዮን ይርስ ኤጎ ወዝ አነርዝድ ኢን ዘ ሎወር ሆሞ ባዚን ኢን ኢትዮጵያ። ፓርሻል ስኬል ከፊል የሚባል የሆሞ ሃቢለስ ራስ ቅሉ ወይም ደግሞ ስኬሉ ከ1.9 ሚሊዮን ዓመታት በፊት ያስቆጠረ ዴት ያደረገ ሲሆን ይህም አነርዝድ የተደረገው ከመሬት ተቆፍሮ የወጣው በኢትዮጵያ ላይ በሎወር ኦሞ ባዚን በታችኛው የኦሞ ሸለቆ ላይ ነው ማለት ነው። አነርዝድ የተገኘው ወይም ደግሞ ከመሬት ላይ ተቆፍሮ የወጣው ማለት ነው። ይህም 1.9 ሚሊዮን ዓመታትን አስቆጥሯል ተብሎ ይገመታል። ይህ በጣም ፓርሻል የሆነ ስኬል ነው፣ ከፊል ነው። ሙሉ በሙሉ ባይባልም ከፊል የሆነው የሆሞ ሃቢለስ ራስ ቅል ማለት ነው። አደር ኢምፖርታንት ሳይት ኦፍ ሆሞ ሃቢለስ ኢንክሉድ ኦልዱቪያ ጆርጅ ኢን ታንዛኒያ፣ ስቴሬክስፌን ኢን ሳውዝ አፍሪካ ኤንድ ሌት ቱርካና ኤሪያ ኢን ኖርዘርን ኬንያ። ሌሎች ከኢትዮጵያ ውጪ ሌሎች ቦታዎች የሆሞ ሃቢለስ የጀነስ ሆሞ የመጀመሪያው ዝርያ ሌሎች የተገኙ ቦታዎች ወይም ኢምፖርታንት ሳይት ጠቃሚ ቦታዎች የመጀመሪያው ኦልዱቪያ ጆርጅ ታንዛኒያ ላይ ሲሆን፣ ሁለተኛው ደግሞ ስቴርኮፎንቴን ኢን ሳውዝ አፍሪካ። ስቴርኮፎንቴን የሚባል ደግሞ በሳውዝ አፍሪካ ላይ የሚገኝ ኤንድ ሌት ቱርካና ኤሪያ ኢን ኖርዘርን ኬንያ የቱርካና ሐይቅ በሰሜኑ የኬንያ ክፍል ላይ የሚገኘው ማለት ነው። እነዚህ አዘር ኢምፖርታንት ሳይትስ ኦፍ ሆሞ ሃቢለስ ሌሎቹ ከኢትዮጵያ ውጪ ጠቃሚ የሚባሉ ቦታዎች ናቸው ለሆሞ ሃቢለስ ማለት ነው። ሆሞ ኢሬክተስ ሌላኛው የጂነስ ሆሞ ዝርያ የሆነው ሆሞ ኢሬክተስ ሲሆን ኢት ኢዝ አፕራይት ሂውማን አዘን ብሎ የሚሄድ ሰውም በመባል ይታወቃል። ሲምስ ቱ ሃቭ ኦሪጂኔትድ ኢን አፍሪካን ኤንድ ቢካም ደ ኤርሊስት ሆሞኒድ ቱ ሙቭ አውት ኦፍ አፍሪካ ኢንቱ ኤዥያ ኤንድ ዩሮፕ። ኦሪጂኔት ያደረገው ለመጀመሪያ ጊዜ ኦሪጂኔት ያደረገው በአፍሪካ ላይ በአህጉራችን አፍሪካ ሲሆን የመጣው ለመጀመሪያ ጊዜ የታወቀው ሲሆን በአፍሪካ ላይ ሲሆን ቢካም ደ ኤርሊስት ሆሞኒድ በጣም ጥንታዊ የሚባል ሆሞኒድ ነው ከአፍሪካ ሙቭ አውት ያደረገ የወጣ ማለት የተንቀሳቀሰ ወደ ኤዥያ እና ወደ አውሮፓ ወደ እስያ እና እንዲሁም ወደ አውሮፓ የተለያዩ ክፍላት የተንቀሳቀሰ ሙቭ አውት ያደረገ የመጀመሪያው ሆሞኒድ ፋሚሊ ነው፣ የሆሞኒድ ዝርያ ነው። ኦልደስት ፎሲልስ ኦፍ ዲስ ስፒሺስ አባውት 1.7 አፕ ቱ 1.8 ሚሊዮን ይርስ ኦልድ። የዚህ ፎሲል የዚህ ቅሪት አካል በጣም ጥንታ የሚባለው ቅሪት አካል 1.7 እስከ 1.8 ሚሊዮን ዓመታት ኦልድ ያደርጋል አስቆጥሯል፣ ይህን ያህል ዓመታት ቆይቷል ተብሎ ይገመታል። የዚህ የሆሞ ኢሬክተስ ወይም ደግሞ የዚህ ስፒሺስ የዚህ ዝርያ ኦልደስት ፎሲል ጥንታዊ የሚባል ቅሪት አካሉ ማለት ነው። ሆሞ ኢሬክተስ ሀድ ስላይትሊ ስሞል ብሬንስ ኤንድ ስላይትሊ ላርጀር ቲዝ ዳን ዋት ሞደርን ሂውማን ቢንግስ ሀቭ። ሆሞ ኢሬክተስ ወይም አፕራይት ሂውማን የሚባለው አሁን ካለው ዘመናዊ ሰው ልጅ አሁን ላይ ያለው ዘመናዊ ሰው ልጅ አለው ከሚባለው ጥርስና እንዲሁም ደግሞ ጭንቅላት ስላይትሊ ስሞለር በትንሹ ያነሰ እንዲሁም ደግሞ በትንሹ ደግሞ ጥርሱ አሁን ካለው ሞደርን ሂውማን ቢንግስ ከሚባለው ካለው ጥርስ ደግሞ በትንሹ ተለቅ ያለ ነበር። እነዚህ ጥርሶችና እንዲሁም ጭንቅላቶች የነበሩት ነበር ማለት ነው። ከሞደርን ሂውማን ቢንግስ ጋር ከዘመናዊ ሰው ጋር ስናወዳድረው ዘ ስፒሺስ ስቱድ ኦቨር 1.5 ሜትር ኤንድ ዎክ አፕራይት ኦን ቱ ሌግስ። ይህም ዝርያ ሆሞ ኢሬክተስ ማለት ነው ከ1.5 ሜትር ስቱድ ያደርጋል። ርዝመቱ 1.5 ሜትር የሚያክል ሲሆን የሚራመደውም በአፕራይት አዘን ብሎ በሁለት እግሩ ነበረ። በቱሌክስ በሁለት እግሩ ይሄዳል፣ ነገር ግን አዘን ብሎ ነበር የሚንቀሳቀሰው ወክድ የሚያደርገው ማለት ነው። ሆሞ ኢሬክተስ ወዝ ዘ ፈርስት ሆሞኒድ ቱ ሜክ ሊትል ኤንድ ፕሪሳይዝ ስቶን ቱልስ ዊዝ ፕሪሳይዝ ሼፕ ሜንሊ ዘ ሃንድ አክስ። ሆሞ ኢሬክተስ ልክ እንደ ሆሞ ሃቢለስ የራሱን የሆነ እቃ ያዘጋጀ ሲሆን ይህም የመጀመሪያው ሆሞኒድ ያደርገዋል። ይህንን እቃ ፕሪሳይስ የሆኑ ስቶን ቱሎችን በጣም በስርዓት የተሰሩ ፕሪሳይስ ቅርጻቸውን በጠበቁ የድንጋይ እቃዎችን ኤንድ ሜክ ሊትል በጣም ጥቂትን በማድረግ በጣም በትንሹ ፕሪሳይስ በማድረግ ቅርጻቸውን በስርዓት በማስቀመጥ
የተለያዩ ድንጋዮችን በማዘጋጀት with precise shape mainly the hand axe የተለያዩ የእጅ መጥረቢያዎችን በprecise shape ቅርጻቸውን በጠበቀ መንገድ በዋናነት የእጅ መጥረቢያዎችን በማዘጋጀት የመጀመሪያው ሆሞኒድ ነው የመጀመሪያው ሆሞኒድ ፋሚሊ ነው ይባላል ማለት ነው These tools are usually referred to as Acheulean after the name of a small town in northern France Saint Acheulean ይህም እነዚህ እቃዎች እነዚህ ሃንድ አክሶች ወይም ደግሞ ፕሪሳይስ የሆኑ ስቶን ቱሎች የድንጋይ እቃዎች የሚባሉት አቹሊያን ነው ያኛውን ኦልዳና ቴክኖሎጂ ብለናል የተገኘበትን ቦታ መሰረት በማድረግ ነው ወይም የሆሞ ሀቢለስን እቃ የተገኘበትን ቦታ መሰረት በማድረግ ኦልዲቪያ ጆርጅ ላይ ስለተገኘ ኦልዳና ቴክኖሎጂ ተብሏል ይሄ ደግሞ አቹሊያን የተባለ ሲሆን ልክ እንደዛኛው ፍራንስ ላይ ሴንት አቹሊያን ላይ ስለተገኘ በሰሜኑ የፍራንስ ክፍል ላይ በምትገኝ ትንሽዬ ከተማ ላይ ሴንት አቹሊያን ላይ ቅዱስ አቹሊያን ላይ ስለተገኘ አቹሊያን ሊባል ይችላል ማለት ነው ይሄ ሆሞ ኢሬክተስ የሚያዘጋጃቸው ፕሪሳይስ ስቶን ቱሎች የድንጋይ እቃዎች ማለት ነው where one of them was first discovered ስሙንም ሊሰጥበት የተቻለበት ምክንያት ከነዚህ እቃዎች መካከል አንዱ የተገኘው ለመጀመሪያ ጊዜ የተገኘው ዲስከቨር የተደረገው በዚህ ቦታ ላይ ወይም በሴንት አቹሊያን ላይ ስለሆነ ነው Homo erectus was probably the first hominid to master the use of fire around 1.5 million years ago. Homo erectus ደግሞ ለ use of fire እሳትን በመጠቀም የመጀመሪያው hominid ነው። የመጀመሪያው የሆሞኒድ ቤተሰብ ነው. Master of the use of fire የእሳትን አጠቃቀም በማወቅ የእሳትን አጠቃቀም በመረዳት የመጀመሪያው ነው. ይህንንም የተረዳው ደግሞ around 1.5 million years ago ከ1.5 ሚሊዮን አመታት በፊት ነበር ማለት ነው fossils remains of homo erectus have been unearthed at several sites in Ethiopia including lower omo basin melka kunturre konso gardulla middle awash central afar and gedo zone fossils remains of homo erectus have been unearthed at several sites in Ethiopia የሆሞ ኢሬክተስ ወይም ደግሞ የአፕራይት ሂዩማን ፎሲሉ የቅሪታ ካሉ ቅሪቶች ሪሜኖች በብዙ የኢትዮጵያ ቦታዎች ላይ በብዙ የኢትዮጵያ ሰቨራል ሳይቶች ላይ አነርዝት የተደረገ ከመሬት ተቆፍሮ የወጣ ሲሆን ወይም ደግሞ ዲስከቨርድ የተደረገ ሲሆን ይህም ኢንክሉዲንግ ሎወር ኦሞ ባዚን የታችኛውን የኦሞ ሸለቆ መልካ ቁንጥሬን ኮንሶ ጋርዱላ የሚባለውን ኤንድ ሚድል አዋሽ መካከለኛው አዋሽ ላይ ሴንትራል አፋር ላይ የሚገኘውን ማለት ነው ጌዴቦ የሚባል ጌዴ ዞን ላይ የሚገኝ ቦታ እነዚህን ሁሉ ኢንክሉድ ያደርጋል ያጠቃልላል ማለት ነው የሆሞ ኢሬክተስ ሰቨራል ሳይቶች ናቸው ብዙ አዝሞቹ እንዲሁም ደግሞ ፎሲል ሪሜኖቹ ቅሪታ አካሎቹ የተገኙበት የኢትዮጵያ ቦታዎች ማለት ነው ሆሞ ኢሬክተስ ፎሲልስ ዌር ኦልሶ ፋውንድ ኢን ኢንዶኔዥያ ጀርመኒ ኤንድ ቻይና የሆሞ ኢሬክተስ ፎሲሎች የቅሪታ አካሎች በብዙ ቦታ ያው ሙቭ አውት አርጓል ለመጀመሪያው ፋሚሊ ነው ሆሞኒድ ፋሚሊ ነው ሙቭ አውት ሳይረክ ከአፍሪካ ሲወጣ ብለን ነበር እንዲሁም በኢንዶኔዥያ በጀርመኒና በቻይና ላይም ተገኝቷል ሙቭ አውት ስላደረገ ማለት ነው ከአፍሪካ ሲወጣ በተለያዩ በኤዥያና እንዲሁም በአውሮፓ አህጉራት ላይ ተገኝቷል ማለት ነው የቅሪታ አካሉ the third genus homo species homo sapiens ሶስተኛው የጂነስ ሆሞ ዝርያ የሆነው homo sapiens ሲሆን are classified into archaic and modern homo sapiens archaic እና ወይም very ancient ጥንታዊ የሚባል and modern ዘመናዊ homo sapiens በመባልም classified ይደረጋል ይከፈላል the first seems to have evolved from homo erectus sometimes between 300,000 and 600,000 years ago. የመጀመሪያ የሚባለው ይህም ማለት የሆሞ ሳፒያንስ ዝርያ ማለት ነው አርካይክ የሚባለው ጥንታዊ የሚባለው ኢቮልቭድ ያደረገው ቀስ በቀስ ማደግ የጀመረው ከሆሞ ኢሬክተስ ዝርያ ሲሆን ይህም ከጂነስ ሆሞ ሁለተኛው ዝርያ ማለት ነው ከሆሞ ኢሬክተስ ሲሆን ዝርያውም ደግሞ ኢቮልቭድ ያደረገው ቀስ በቀስ ማደግ የጀመረው ከዛኛው ሊመጣ የቻለው በ300 ሺህ እስከ 600 ሺህ ዓመታት በፊት ነው ማለት ነው በእነዚህ ዓመታት ላይ ነው ማለት ነው ሆሞ ሳፒያንስ ከሆሞ ኢሬክተስ ኢቮልቭድ ሊያደርግ የቻለው አርካይክ ሆሞ ሳፒያንስ የሚባለው ጥንታዊ የሆሞ ሳፒያንስ
زرية ميبالو ايفولفر يال لارك اسبكاس لمتا ويم ليغن يشالو مالتن اند اوكوبايد ماتش اوف افريكا اند روب انديوم ابزانيون افريكان كفلنا يا اوروبان كفل اوكوبايد ارغوال اكالوال بمولو نوروبتال سفروبتال مالتن A partial cranium and other bones of Archaecomus sapiens were uncovered at Bode in Middle Ages. Partial cranium mibalew kafil mibalew yerasklu na ndu etelayu leloch atntochu ye Archaecomus sapiens yetntawu ye Homo sapiens betelayu be Middle Ages lay be Ethiopia lay mekakkelenga awash Bode lay uncovered tadergwal tagentwal weyim discovered tadergwal unearthed tadergwal كريتا كالوچو كمريتوس توتوال مالتنا Fossils, remains and microlithic stone tools of archaic homo sapiens have also been found at different sites in Africa and Eurasia يلو Fossil remains يا كريتا كال كريتا چو remains انديوم microlithic stone tools يميبال با homo habilis لاي اولدوانا تكنولوجي اندالنو با homo erectus لاي دمو اچوليان تول اندالنو በሆሞ ሳፒያንስ ላይ የሚጠቀሙ የድንጋይ ቆች ማይክሮሊቲስ የሚባሉ ነበር ከነዛኞቹ ከሁለት ቆች በጣም ሞደርን የሆኑ የተሻሻሉ በጣም የሚገርሙ የፕሪሳይዝ እና እንዲሁም ስላይትሊ ሊትል የነበሩ ጥቂት ትንሽ የነበሩ ስቶን ቱሎች ነበሩ ይሄ አርካይክ ሆሞ ሳፒያንስ የሚጠቀምበት ጥንታዊ ሆሞ ሳፒያንስ ዝርያ የሚጠቀሙ እነዚህ ምቃዎችና እነዚህ ማይክሮሊቲስ ስቶን ቱልስ የድንጋይ ቆችና የፎሲል ሪሚኑ የቅሪታ አካሉ በተለያዩ ዲፍረንስ ሳይቶች በአፍሪካና በኢሮዥያ በአውሮፓና በኤዥያ ማለት ነው በአውሮፓና በእስያ ላይ እንዲሁም በአፍሪካ ላይ በተለያዩ ቦታዎች ላይ ተገኝቷል ፋውንድ ተደርጓል ማለት ነው ሞደርን ሆሞ ሳፒያንስ ኢንክሉድ ኦል ሊቪንግ ሂዩማን ፕላስ ፎሲል ፖፑሌሽን ፍሮም አባውት አት ሊስት 100,000 ይርስ ዘመነ የሚባለው ሆሞ ሳፒያንስ ዘመነ የሚባለው የሆሞ ሳፒያንስ ዝርያ የሰው ልጅን አሁን ያለውን ማለት ነው ሁሉንም የሰው ልጅን የሚያጠቃልል ሲሆን ከፎሲል ፖፑሌሽን ከቅሪታካል ቁጥር ጋር ተደምሮ ማለት ነው ከቅሪታካል ቁጥር ጋር ተደምሮ እንዲሁም ከሰው ልጅ ህዝብ ቁጥር ጋር ተደምሮ ሁሉንም ያጠቃልላል እነዚህን ሁሉ ሊቪንግ ሂዩማንስ የሚኖረውን ሰውን ያጠቃልላል ማለት ነው ይሄም at least ቢያንስ ቢያንስ ከ100 ሺህ አመታት በፊት ነው ማለት ነው 100,000 years ከ100 ሺህ አመታት በፊት ነው ማለት ነው ይሄ ሞደርን ሆሞ ሳፒያንስ የሚያጠቃልለው የመጣው ማለት ነው ወይም ዘመናዊ የሆሞ ሳፒያንስ ዝርያ ኢቮልቭድ ያደረገው ማለት ነው the oldest dated sites of modern homo sapiens are found in africa near east or western asia ጥንታዊ የሚባለው ሞደርን ሆሞ ሳፒያንስ ዘመናዊ ሆሞ ሳፒያንስ ዴት የተደረገው የተቆጠረው ወይም የተገኘው ቦታ በአፍሪካ ላይ እንዲሁም በኒር ኢስት በመስራቅ አጠገብ ወይም በዌስት በዌስተርን ኤዥያ በምዕራብ የእስያ ክፍል ላይ ነው ማለት ነው በአፍሪካ ላይም እንዲሁም በኤዥያ ላይም ተገኝቷል በአውሮፓም ላይ ራሱ ተገኝቷል ምክንያቱም በጣም ሙቭ አውት ያደረገ እንዲሁም ኦኩፓይድ ያደረገ ዝርያ ስለሆነ ማለት ነው ከጂነስ ሆሞ ውስጥ ሚድል ኢስት አስ ዌል አስ ኢሮፕ በአውሮፓም እንዲሁም በመካከለኛው ምስራቅም ተገኝቷል ማለት ነው ከአፍሪካና ከኒር ኢስት ወይም ከዌስተርን ኤዥያ በተጨማሪ ማለት ነው ፎሲል ሪሜንስ ኦፍ ዲስ ሆሞኒድ ኢንክሉዲንግ ኤ ኮምፕሊት ስካል ዴትድ ቱ ቢ ሞር ዳን 100,000 ይርስ ኦልድ እዚህ የሆሞኒድ ፋሚሊ የዚህ የሆሞኒድ ዝርያ የሆነው የሞደርን ሆሞ ሳፒያንስ ዘመናዊ ሆሞ ሳፒያንስ ፎሲል ሪሜኖቹ ቅሪታ አካሎቹ ኢንክሉዲንግ ኮምፕሊት ስከል ሙሉ በሙሉ ስከሉ ማለት ነው ሙሉ በሙሉ የሆነ የራስ ቅሉ ከ100 ሺህ አመታትን አስቆጥሯል ኦልድ አርጓል ወይም ደግሞ ከ100 ሺህ አመታትን ያስቆጠረ ዴት ያረገ ነው ማለት ነው የኮምፕሊት የሆነ ስከል የሆሞኒድ ፋሚሊ የሆነው የሞደርን ሆሞ ሳፒያንስ ማለት ነው የዘመናዊ የሆሞ ሳፒያንስ ቅሪታ አካሎች 100 ሺህ አመታትን ዴት አርጓል አስቆጥሯል ከዛም በላይ more than ከዛም በላይ ማስቆጥሯል ማለት ነው have been uncovered at kibish in the lower homo basins ይህም uncovered የተደረገው የተገኘው በkibish ላይ በlower homo basin ላይ በታችኛው የሆሞ ሸለቆ ላይ kibish በሚባል ቦታ ላይ ነው ኢትዮጵያ ላይ የhomo sapiens modern homo sapiens ፎሲሎቹ ቅሪታ አካሎቹ ተገኝተዋል ማለት ነው kibish የሚባል የhomo basin የhomo ሸለቆ ታችኛው ተፋሰስ ላይ
A lower jaw dated about the same age has also been uncovered from a cave site of Pori Epic near Dredwa. ሌላው lower jaw የሚባለው የታችኛው ያገጩ ክፍል በዚህ ጊዜ ላይ የማለት ከ100 ሺህ ዓመታት በላይ ማለት ነው ዴት ያደረገ ያስቆጠረ uncovered የተደረገው የተገኘው ከሎር ኡሞባዚንም በተጨማሪ ፖሪክ ኢፒክ በሚባል ፖሪክ ኢፒክ በሚባል ከድሬዳዋ ጠገብ በሚገኝ ቦታም በሚገኝ ዋሻ ላይም ተገኝቷል ማለት ነው። በዚህ ቦታ ላይ የዚህ የሞደርን ሆሞ ሳፒያንስ የዘመናዊ የሆሞ ሳፒያንስ ዝርያ ፎሲሎች ተገኝቷል ማለት ነው። በኢትዮጵያ ላይ ሞደርን ሂዩማን ቢንግስ ሊቭድ አክሮስ አፍሪካ ዩሬዥያ ኤንድ አውስትራሊያ ሰም 35000 ይርስ አጎ። ዘመናዊ የሰው ልጅም ሞደርን ሂዩማን ቢንግስ የሚባለው ወይም ሞደርን ሆሞ ሳፒያንስ አፍሪካ ለአውሮፓና ወደ ኤዥያ አክሮስ ያረገ ሲሆን ወደ አውስትራሊያ አክሮስ አርጓል ተንቀሳቅሷል ማለት ነው። ይህም የተንቀሳቀሰው ከ35000 ዓመታት በፊት ነው ማለት ነው። ወደ አፍሪካ ወደ ዩሬዥያ ወደ አውሮፓና ወደ ኤዥያ እንዲሁም ወደ አውስትራሊያ ማለት ነው። ማች ላተር ዴይ ኦልሶ ስፕሬድ ኢንቱ ዘ አሜሪካስ ቆይቶም ደግሞ ዘግይቶም ወደ አሜሪካ ስፕሪድ ሊያረግ ሊስፋፋ ይችላል ወደዛም ሊንቀሳቀስ ይችላል ማለት ነው። ዴይ ሊድ ሃንቲንግ ኤንድ ጋዘሪንግ ዌይ ኦፍ ላይፍ የማደንና እንዲሁም ደግሞ የመሰብሰብ የተለያዩ ጽዋቶችን ፍራፍሬዎችን የመልቀምና የማደን ዌይ ኦፍ ላይፍን የህይወትን ዘይቤ የሚመራ ነበር ማለት ነው። ይህ ሞደርን ሆሞ ሳፒያንስ ወይም ደግሞ ዘመናዊ ሆሞ ሳፒያንስ የሚባለው ማለት ነው። እዚጋ የዚጋ የምናየው ፒክቸር ማፕ ኦፍ አርሊ ሆሞ ሳፒያንስ ማይግሬሽን ሩት ጥንታዊ የሚባለው የሆሞ ሳፒያንስ እንዴት ማይግሬት እንዳደረገ እንዴት ከአፍሪካ ተነስተው እንደተሰደደ ወደ ሌሎች ቦታዎች ነው። በመጀመሪያ እዚ ኢስት አፍሪካን በሙሉ ሳውዘርን አፍሪካን ይዞ ከዛ ወደዚህ ወደ ቻድ እንዲሁም ደግሞ ወደ ሊቢያ ከሄደ በኋላ በሲዩዝ ካናል አድርጎ ወደ ዩሮፕ እንዲሁም ወደ ኤዥያ ወደ ሚድል ኢስት ሄዷል ማለት ነው። ከዛም በዛው ሄዶ ወደ ቻይና እዚህ ጋር አቅጣጫዎቹ ያሳያሉ። ከዛ በኋላ በዚህ ጋር አርጎ በኢንዶኔዥያ አርጎ ወደ አውስትራሊያ ማለት ነው። ከዛ በዚሁ አልፎ ደግሞ በዩሮፕ ጋር አርጎ ወደ አሜሪካ ሄዷል ማለት ነው። ይህ ሩቶቹ ማይግሬሽኖቹ ስደቶቹ እንዴት ከአንድ ቦታ ወደ አንድ ቦታ እንደተዛወረ ሆሞ ሳፒያንስ የሚያሳይ ካርታ ነው ማለት ነው። ቪዲዮውን እስከ መጨረሻው ድረስ ለተከታተላችሁት እናመሰግናለን። ቪዲዮ መልካም ነው በዚሁ ከተል የምትሉ ከሆነ ላይክ አርጉልኝ። እንዲሁም ደግሞ መሻሻል አለባችሁ የምትሏቸው ሐሳቦች ካሉ ኮሜንት ሴክሽን ላይ ጻፉልኝ። ሰላም ሁኑ። እናመሰግናለን።